ጤና ስትልን አውር ስትልን እንደምን አለ እግዚአብሔር ይመስገን ማን ነው ስም ታይገር ታይገር ስም ነው አዎ ታይገር ማ ታይገር ሉካስ ከየት ነው ከጀሙ የማን ዘፈን የያስን እሺ ሁለት ደቂቃ አለ ታይገር ማለት ምን ማለት ነው ታይገር የጥንቅ አንበሳ የጥንቅ ካሪ ምልክት እንደማለት አ አንበሳ የጥንቅ ታይገር በምንኛ ነው እንደው እንደው የሆነ ነገር ጠርቶኝ ነው የጠየኩህ ራሱ ታይገር ማለት በልጅነት የትንሽ አይለኛ ነገር ስለነበርኩ በልጅነት ከልጅነት በኋላ ነው የወጣለህ ስም አዎ ትንሽ ሰፈር ላይ ነው የወጣለህ መታወቂያም ታይገርኛ አ መታወቂያም ታይገር ነው ኃይለኛ ከመሆኑ በፊት ማን ነበር ስም? ማዘሪያው ትችልኝ ኤፍሬም ነበር የቤት ስም። የቤት ስም ኤፍሬም። አሁን ማዘሮቻ አንጠረኝ። እና ታይገር ማን ያጣለ ሰፈር? ታይገር ያውጡልኝ ጓደኞች ናቸው። ጓደኞች ታይገር ማለት በምንኛ ነው አንበሳ ይሆን? ብቻ እነሱ ያውጡልኝ ታይገር የሚለው አንድ ታይገር የሚባል ልጅ አለና ማለት ፊልም የሚሰራ ሰው ነው እናሱ በጣም ጠንካራ ነበር እኔ እንደሱ ለመሆን በጣም ትልቅ ጥረት አደረግ ነበርና የሱ ተምሳሌት ለመሆን ነበር ልጅነት ያኔ ፍላጎት እና የሱን አክሽኖችን ስለማሳይ ታይገር አሉኝ ዛ በዛው ቀረሰኝ ና ግን ታይገር ያው በእንግሊዝኛ ከሆነ ነብር ማለት ነው እንጂ አንበሳ አይደለም አ ኦኬ እሺ ስንት አመት ነው እድሜ 19 አመት ነው 19 አመት እስከዛሬ ድረስ አንበሳ ማለት እንደሆነ ብለን 19 አመት ይደርከው እንደሱ ታይገር ያኔ ልጅ ስለነበር ታይገር ማለት አንበሳ ስለተባለ መታወቂያ ላይ እንዲሆን ማን ሄዶ አስቀየረው ማለት ፋዘር የኔ ፍላጎት ነበር ብቻ የሚያዳምጡና ብዙ ስለማንስማማ ስምን ማን ቢሆን ደስ ይላል የመታወቂያ ስም እንዴት ብጣል ደስ ይላል ስላለኝ ታይገር ቢሆን ደስ ይለኛል አልኩት በዛ በኔ ፍላጎት ነው ታይገር ብሎ ያወጣልኝ በመታወቂያው ላይ ታውቂያም ላይ ታይገር ሆነ ቀረ እንደዛ ሆኖ ቀረ እሺ ታይገር እሺ የማን ዘፈን ነው የራሴ ዘፈን ነው የራሴ አዎ ራሴ ጻፍከው አዎ ግጥሙም ዜማው ዜማውም ግጥሙም የራሴ ነው ስለ ነብር አይሆንም መቼም ሰው እሺ የብቻኝነት ህይወት የብቻኝነት ህይወት ከብዶኝ መጥቻለሁ ደጅሽ ላይ ቆሜያለሁ ደጅሽ ላይ ቆሜያለሁ የብቻኝነት ህይወት የብቻኝነት ህይወት ከብዶኝ መጥቻለሁ ደጅሽ ላይ ቆሜያለሁ ደጅሽ ላይ ቆሜያለሁ አንቺ እኮ ማለት የልቤ ትርታ አንቺ እኮ ማለት የመኖሬ ምክንያት አንቺ እኮ ማለት ሲጨልምብኝ ብርሃኔ አንቺ እኮ ለኔ ለነፍሴ ሁሉ ነገር ውዴ በምን ይሁን ያሳዘንኩሽ ፍቅሬ በምን ይሁን ያስቀየምኩሽ ፍላጎትሽን አላማለሁም ሆይ ደስተኛ ነፍሴን አልሰጠውሽም ሆይ ውዴ ውዴ ለምን እንም ብለኩ ይልከም ነው ለማን ነው ይሰፋ ለማን ነው ይዘፋንኩ ዘፈኑ የራሴ ነው ገባይ ለማን ነው ለምትወዳት ነው ማለት ለምወዳሴ ሳይሆን ማለት ሙዚቃው መስራት ያለብኝ የፍቅር ሙዚቃ ለሰው እኮ አጠገባ አርገኩ በጆሮዋ ነው የምትነግራት ነው ይመስለው እንጂ ዘፈን ደዘፈን ውድድሩን አይተታውቃለህ ይሄን ባላገሩ አዎ ተከታተላለህ ካታለው ብለ አዎ በቃ ብዙ ነገር ነው አሁን ላንተ በነገር ምንም የሚጠቅም ነገር አይደለም አንተ ሌላ ነገር ሌላ ፕሮፌሽን አለ ሌላ የምትሰራው ስራ አለ አዎ ምንድነው ፊልም ደረሳለሁ እ አደረሳለሁ ፊልም ትደንሳለህ በቃ እሱ ላይ በደንብ አርገህ እሱ ውድድር ላይ ብዛ ላይ ብትሰራ ይሻላል እንጂ
ይሄ በጭራሽ በዘፈን ዓለም ውስጥ አይደለም ያለው አንተ ይሄ በቃ ንግግር የሆነ ብላንድ ሶሽ ልትወደድ ይችላል መብት ነው ጉሮሮም እንደፈለገ ለማንም ሰው መስፈን መብት ነው እንደ ውድድር ግን ሲታይ ግን ይሄን እዚህ መጣ ማቀረቡ ተገቢም አይደለም እኛም ደግሞ ምን ብለን ብንነግር ነው ጭላንጭል እንኳን ነገር ቢኖር ሐሳብ ሰጥተንም ተስተካክለው ነገር ብዙ ናቸው ችግሮቹ እና ታይገር አንተ አሁን በራስህ የምትደንሰው ዳንስ ምናምን ካለ እሱ ላይ አጠንክረህ ስራበት እኔ እሱ እንኳን እውቀት የለኝም ግን በዚህኛው ግን በማውቀው ነገር ላይ ግን በጭራሽ በርግጥ እንደዚህ አይነት ዘፈኖች ይወጣሉ በጣም አገራችን ውስጥ በጣም ብዙ ዘፈኖች እንደዚህ አይነት ዘፈኖች እኮ ተሰርተው ይወጣሉ በሚገርም ሁኔታ ስለዚህ ተደበላልቋል አሁን የትኛውና ተሰምቶ የሚመጣው ዜማም ሲሰራ አሁን ይሄ ዜማ አይነት የራሱ ነገር አለው እንደዜማ መነሻ ዝም ብለ የራስህ ማንም ሰው እንትን ማያረጋው የሆነ ነገር አለ ግን በቃ ተመሳሳይ የሆኑ ለካሁን አንተ አይነት የምትሰራቸው አይነት ይሰሩና ግን አንዳንድ ስቱዲዮዎች ውስጥ ይወጣሉ በሚያሳዝን ሁኔታ ምንም እና ሰውን ሁሉ በጣም ግራ አጋብተውታል ይችላል ዳንስ ላይ በጣም ጎበዝ ነህ በደም ሰራለ አው ሰራለ ዳንስ ሰራለ ሰሶች ፈታለ ዳንስ ግሩፕ ምናምን አለ ግሩፕ የለኝም የራሴን ጋና ግን እየጀመርኩ ነው እስቲ ምን አይነት እስቲ ያነ ገር ስቴፕ አስፈይ ነው ለምሳሌ ደክሰ እስቲ አሳየ ሆነ ማለት ከማቃቸው እንደ ለምሳሌ እንተናሙ ተሸሙ እሺ ዳ ዳ ዳ ከዛ እሺ ብሬክ ዳንስ እሺ እዚህ ላይ በደንብ አድርገህ ስራ እዚህ ላይ ስራ ሰውነትም ለዳንስ ያናል በደንብ ፓተርኖችን በደንብ ማጥናት ይኖርብሃል በደንብ ምሱንም ደሞ በደንብ እሱ ደሞ የራሱ የሆነ ለተለየ ጥበብ በጣም ስላለው በደንብ ስራ በደንብ አጥና እሱ ላይ በርታ የዛሬው ጥይት ቀይ ይሆናል ማለት አሻም ሰግናለሁ